አንቲ የምድር ፀሐይ ያለ ብርሃን ያራማ ስቶታ በዝነቱ የጭረን የነብያ ታውራ የሰው ልጆች ፈርት ከቶ አልተፈጠረም አንቶን የሚበልት ድንገታቸው ለእኔ ለአኼራው ቤት እኔ ነብሰን ዛሬ ክብሮ ብጉርብ ሲያንስ ነው ማልከስ ሰዋ ስላንቱ ፊዳቱን ነፍሴ ይ እንደገና ተመልሰናል ነብዩ አለህ ሰላቱ ወሰላም ስለ ነቢዩላህ ዒሳ በተለያየ አጋጣሚ ያላቸውን ቀረቤታና አክብሮት ለመግለጥ ሁልጊዜም ወደ ኋላ እንደማይሉ የታወቀ ነውና የከገለጡባቸው ሀዲሶች አንዳንዶቹን ለናሙና እየጠቀስን ነው ያለ ነው አሁንም ይቀጥላል ወዛደ አለይህ ፊ መውዲዒን አኸር በሌላ አጋጣሚ ስለ ዒሳ አንስተው ሲናገሩ ታለፈው ላይ በተጨማሪ ምናሉ ለይሰ በይኒ ወበይነሁ ነቢዩን አሉ አና አውለናሲ ማለት በሱና በእኔ መካከል ሌላ ነቢይ ጣልቃ አልገባም ሁሉም ነብያቶች ያው በተለያየና በተራራቀ ዘመን ነው የተላኩትም ማለት ነው ግን አቅረበና ሲለይ ለይ ዒሳ ናቸው ከመቅረቡ የተነሳ በእኔና በእሱ መካከል የተወሰኑ ጊዜያቶች ያሉት እንጂ ሩቅ አይደለም ዘመናችን አገራችንም እንደዛው አሉ ወኢነሁ ናዚሉን ኢሳ ደግሞ በመጨረሻ ተሰማይ ተመልሶ ይወርዳል አሉ ያው እንግዲህ ሰፊ ነው ዒሳ ወደ ሰማይ አርገዋል በረፋሁ ላሁ ኢለይህ በሚለው አያት አላህ እንዲያረጋገጠው ማለት ነው ለእኔ አቅረብ ከመሆናቸው የተነሳ መጀመሪያም በተቀታታይ ነው የመጣ ነው እንደገና ደግሞ እሱ የተረፈውን እድሜውን ወደ ምድር ተመልሶ ይመጣል ይወርድላችኋል ሲመጣ እኛ ሁለታችን አንድ አይነት አላማ ያለን ከመሆናችን የተነሳ እኔ በራሴ ክፍለ ጊዜ የራሴን ስርዓት ዘርግቼ እመራለሁና አስተዳድራለሁ አይልም ልክ እኔ ጋር አንዲ ስለሆን ተዒሳ በሚወርድ ጊዜ የኔን መርህ ነው የሚያስከብረው በሸሪአት ልስላም ነው የሚያሐክመው አሉ ወይነው ናዚሉን እሱ በእርግጥ አክረት ዘማን ላይ ይወርዳል ፈኢዛ ሙሁ እሱ በሚወርድ ጊዜ ሌላ ሰው ነው መስሏችሁ ግራ እንዳይጋባችሁ እወቁት አሉ ማለት በምሰጣችሁ መስፈርት ልታውቁት ይገባል ፈዕሪፉሁ እና አሁን የምላችሁን መለኪያ ተገንዝባችሁ ዒሳ በሚወርድ ጊዜ ሌሎቹ ሲወናበዱ እናንተ ትክክለኛ መሆኑን የምታውቁበት መለኪያ ሰጣችኋለሁና እንደሚከተለው ነው አሉ ረጅሉ መርቦዕ ተመልከት ረጅሉን መርቡዕ ማለት ወሰጥ ማለት ነው ዒሳ በትክለ ፍጥረታቸው ሲታዩ መካከለኛ ሰው ናቸው ረዥምም አይባሉም አጭርም አይባሉም ልክ እንደ ነቢዩ ሙሐመድ ለ ሰላት ወሰላም መካከለኛ ሰው ነው ኢለልሁምረቲ ወለበያት እንደገና ደግሞ ቀለሙ በቅላትና በንጣት መካከል ነው አሉ እንደ ፈረንጆችም በጣም ወደ ነጭነት አይሄድም በሀይል ደግሞ እንደ ሌሎቹም በጣም ቀይም ደም የመሰለም ቀየም አይደለም ሁለቱ እንግዲህ ደም ግባቱ የተመዛዘነ ነው ቅላትና ነጭነቱ መካከለኛ ደረጃ ላይ ነው አሉ ማለት ነው በሚወርድበት ጊዜ ልብሳቸውን ሳይቀር ይነግራሉ ማለት ነው በይነሙ መሰረተይኒ ሁለት ብትን ጨርቆች ለብሶ ነው ከሰማይ የሚወርደው አሉ ሙመሰረተይን ማለት እንደ ሽርጥ ያለ ብትን ልክ እንደ ኢህራም ልብስ ማለት ነው ከላይ እንደ ኩታ ያለ በቢጫ ቀለም የተነከሩ ናቸው እነዛን አንዷን አሸርጦ አንዷን ተላይ አጣፍቶ ቅድም እንደተባለው በሁለት መላይኮች መካከል እየተደገፉ ነው ከሰማይ የሚወርዱት መላይኮቹ እንደ ጋሪ ወይም እንደ ጥንድ በሬ በግራና በቀኝ ሆነው እሳቸውን መካከል ላይ አድርገው ተሰማይ ላይ እንደዚህ እንደ ሲወርዱ ይታያል ማለት ነው በዛ መልክ ይወርድላቸኋል ቦታውንም ሳይቀር በሻም አገር በድመሽቅ በትልቁ መስጂድ ሚናራ ላይ ነው የሚወርዱት ይላሉ ማለት ነው ከአነ ረእሰው የቅጦሮ ያው ቅድም ራሳቸው ልክ ውሃ ተደፍቶበት ውሃው የሚንጠፈጠፍ ይመስላል ወይ ለሚስብሁ በለሉን እርጥበት እንኳን ሳያገኘው ማለት ምንድ ኑራቸው ልክ እንደ ውሃ ይዘን ባልከላያቸው ላይ ላብ አይደለም አላ ስብን ወተላ የባረካቸው ስለሆኑ በላያቸው ላይ ያለው ኑር እንደ ውሃ ይፈልቃል ማለት ነው ይንጠባጠባል እንደ ጤዛ ያ ውሃ ወይም ዝናብ ዘንቦባቸው ሳይሆን ሲወርዱ የአላህ በረከትና አንዋር በላያቸው ላይ ይዘንብና ይንጠፈጠፋል ማለት ነው እና በዚህ መልክ ይወርዳልና ወንድማችሁ በዚህ ሱራ ከመጣ ዒሳ መሆኑን አትጠራጠሩ ተቀበሉት አሉ ነቢዩ አለ ሰላቱ ወሰላም ፈዩቃትሉናስ ከወረደ በኋላ በምድር ላይ ያሉ ሰዎች አብዛሃኛዎቹ ድደል እስላም ሁነዋል አሁን እንደሚታየው ማለት ነው ሁሉም እስላምን በማሳደር ላይ እና በመውጋት ላይ እያለ አለሙ ጥንቅጧ ወጥቶ እያለ ነው የሚወርደው ማለት ነው ከዛ ከወረደ በኋላ ወደ አሁኑ ከእስላም ጋር ወግኖ እስላምን በማወጅ ድደል እስላም የሆኑ ኃይሎችን ሁሉ ይዋጋቸዋል ማለት ነው ፈየዱቁ በተለይም ክርስቲያኑ አለም ነውና በአሁኑ ጊዜ ጫፍ የረግጠውና እና ብሎ የናጠጠው እነሱ የ የሶሊብ ፍርአትን ነው የሚያስከብሩት ማን ነው የመስቀል ጦርነት እያሉ ነው ራሱ እንደሚናገሩት የመስቀል ጦርነት እንግዲህ የመስቀል የበላይ እንዲሆን ነውና የሚሯሯጡ ታብዛኛዎቹ ምዕራባውያንም ሆነ ምስራቃውያን በአሁኑ ጊዜ እንደሚታየውም በቃል ግልጽ ባያደርጉትም ብዙ ጊዜ ይህ ነው አላማቸው ክርስቲያኑ ዓለም ከላይ መሆን አለበት በሚል መርህ ላይ ነው የሚንቀሳቀሱት ማለት ነው እሱ ደግሞ ሲመጣ በተቃራኒው የእኛ ሰው ነው ያሉት ሰውየ የመጀመሪያው ዓላማ ምንድ ነው ሶሊብን መስቀል ተምድርገጥ መጥፋት አለበት የሚል አዋጅ ነው የሚያወጣው ማለት ነው ምክንያቱም ይሄ ዙር ነው እና የውሸት መርህ ነው ማለት ነው መስቀል እንግዲህ ዒሳ ተሰቅሏል የሚለውን የይሁዲያ የውሸት መግለጫ ተቀብለው እኛን ለማጽደግ ብሎ ነው ራሱን የሰዋው እያሉ ወገነን የሚሉት ሁሉ በውሸት አለምን እያወናበዱ የቆዩበት መሳሪያ ስለሆነ እኔ አልተሰቀልኩም በጌታ ፍቃድ ወደም ሰማይ አድርጊለሁ ይህ ወቅቱ ሲደርስ መጥቻለሁኝ ታሪኬን አዛብታችኋልና በሶሊብ ይሄ የእኔ ታሪክ የተዛባበትን ሶሊብ ተምድርገጥ እንዳላይ ካሁን በኋላ ብሎ ወዳአሁኑ በሶሊብ ላይ ከፍተኛ ዘመቻ ከፍቶ ድብዛውን ያጠፈዋል ማለት ነው ሶሊብና ሶልብዮችን ባለቤቶችንም ጭምር ወየቅቱሉ ልክንዚር እንደገና ክንዚር በሁሉም ነቢያቶች ሐራም ነው ተጥንት ጀምሮ ማለት ነው በዒሳም ዲም ሳይቀር በአሁኑ ጊዜ የዒሳ ተከታይነን የሚለው ክርስቲያኑ አለም ምርጥ ምግብ የሚባለው ክንዚር ነው ማለት ነው ክንዚርን ማለት ነው ሐላል ያደረገላችሁ ልክ እንደዛ እንደ ሶሊቡ ህገወጥ ነው እኔ ክንዝርን እንደ ሌሎቹ ነቢያቶች አውግዤ ነው እናንተ ግን የኢሳ ተከታይ የሆነ ክንዝር አሳማ ተፈቅዶለት አለ ታሪኬን ታሪኬንና ዲኔን በክላችሁ ነው እና የኖራችሁት ተዛሬ በኋላ በምድር ላይ አንድ አሳማ ዘር እንዳይኖር ብሎ በአሳማ ላይ ሁለተኛው ዙር ዘመቻ ይካሃዳል ማለት ነው ወዩሊኩ ላሁ ፊ ዘማንህልም ይላል በሶስተኛ ደረጃ ደግሞ ተእስላም ውጭ ያሉ ሃይማኖቶች በሙሉ ተምድር ገጥ መወገድ ያለባቸው የሚል አዋጅ አወጣል ማለት ነው ويضع الجزية جزية مو يسر جزية مالت بشريعة الاسلام سويتش او تكوامي وشين اسلام بميوى جزية صوص تمرش اي اسلام قبو. الله سبحانه وتعالى لسول جوش مرته ان الله ان الدين عند الله الاسلام الله اسلام نهونا. اسلام ومن يبتغي غير الاسلام دينا كاسلام باشاغر ليلى هيمانوت ياواطاني قال تكال فلا يقبل منه يا لستك تقبايت اي نوروم هو في الاخره من الخاسرين السوبا ما جو عالم تكساريوش نو يميلون يقران تكس متقسو نو معناتنو بز ملك يمجمريو امراج يسول جلو بني ادم يتبالا ود الاسلام دي متا نو طري يميادرغو اسلام معناتنو ይህን ጥሪ ሳያደርግ በሰዎች ላይ ሌላ ምንም እርምጃ አይወስድም ይህን ከተቀበሉ የሰው ልጆች እሰየው ምንም ነገር እርምጃ አይወሰድባቸውም ማለት ነው ይህና እንቀበልም ካሉ ደግሞ ጅዝያ ክፈሉ ማለት ምንድ ነው እስላምን እንደ ስርአት እንደኒዟም ተቀበሉትና እንደ ሃይማኖት እንኳን ታልተዋጠላችሁ ላኢክራ ፊዲኒ ተብሏልና ያለውል በግድ ታልሰለም ክገላሃለሁ አልለም እና ባይሆን ዳዕወትልእስላምን እንዲታደናቅፉ እስላምን እንደን ይዟም ተቀበሉት እኛ እንደ ሃይማኖት እንከተለዋለን እናንተ ደግሞ በቃ ሃይማኖታችንን አንቀይርም ካላችሁ መቀጠል ትችላላችሁ ግን የእስላምን የበላይነት መቃወም በእስላም ተባባሪ መሆናችሁን ለመግለጥ ለእኛ መገበር አለባችሁ የሚለው አማራጭ እሰጣቸዋል ማለት ነው ይህሺ ሃይማኖታችንን ማታስገድዱን ከሆነ ከእናንተ ጋር ገብረን ተባብረን እንኖራለን ካሉ አሁንም አይዘመትባቸው ማንኛውም ወገን ማለት ነው ሶስተኛው ደግሞ እስላምንም አንቀበልም ለሱም አንገብርም እኛ እያለን ደግሞ እስላም ዝር ይልም በአካባቢያችን ብለው ጦር የሚመዙ ከሆነ አሁን እንዳሉት ያነ እስላም ሪሳለት العالم ነውና ለዓለም የመጣ ጸጋ ስለሆነ የአላህን አላህን ጸጋ ከፈጥረታቶች ላይ ገድባለሁ የሚል እንቅፋት ነው ማለት ነው የአላህ ዓላማ እንቅፋት ስለሆነ ያን እስላም ጎርፉ ሊነዲያው ይችላል ማለት ነው ይህ ነው እስላም ያስቀመጠው ስርአት ነው ስለዚህ አሁን ወየዱዑል ጅዝያ መካከለኛውን አማራጭ ይሰርዛሉ ዒሳ ሲወርዱ ማለት ነው ዒሳ ሲወርዱ ሁለት አማራጭ ብቻ ነው የሚሰጡት እስከዛሬ እስላምን ከተቀበላችሁ አንድ አማራጭ ጥሩ ታልተቀበላችሁ ገብራችሁና ተባብራችሁ በእምነታችሁ መቀጠል ትችላላችሁ ይሉ ነበር ነቢዩ መሐመድ ራሳቸው ያስቀመጡት ማለት ነው ከዛ እንቢ ብላችሁ አሻፈረን ብላችሁ በእስላም ጦር ምትመዙ ከሆነ እኛ ምን እናንተ ለባጢል እንዲህን ምትቆረቆሩ ከሆነ እኛ ደግሞ ለሀቅ ወደ ኋላ አንልም በሚል ነው እስላም አማራጭን በሶስተኛ የሚያመጣው ማለት ነው ዒሳ ግን የምን ማባበል አሉ ማለት ነው ሲመጡ ሁለት አማራጭ ብቻ ነው የሚሰጠው ወይ እስላምን ወይም ጦርነት ነው የሚፈርድን ብለው ነው የሚመጡት ማለት ነው እስላምን አልቀበልም ያለ ሁሉ ተምድርገጥ ያጠፉታል በጌታ ኃይል ማለት ነው ይህ ነው የዒሳ መርህ ነው የሚለው ስለዚህ ለእስላም ተባለቤቱ ከሙሐመድ የበለጠ ደማፋሽ ሁነው ነው የሚመጡትም ማለት ነው ሙሐመድ ተለሳልሰው ሰው ሶስት አማራጅ ሰጥተው ነበረ ኢሳ ግን በምንም አይነት የለም ወይ እስላምን ትቀበላለህ ወይ ትገደላለህ ብሎ ነው የሚመጣው ማለት ነው ይህንን አሁን በእኛ ላይ የሚለጥፉትን ስም የራሳችን መሪነን የሚለው ሰውዬ ይመጣላቸዋል ነገ ማለት ነው እስላም እንታልተቀበል ከበቃ በምድር ላይ መኖር አይፈቀድልህም ብሎ ነው የሚመጣው ማለት ነው ለእስላም እንግዲህ ምን ያህል ዋቢ ተቆርቋሪ መሆናቸውን ይሄ ያሳያል ማለት ነው ወየዶ ልጅዝያ ማለት ጅዝያ የሚባለውን እስላም ጋራ ገብሮና ተባብሮ መኖር የሚባለውን አማራጭ ይሰርዘዋል ማለት ነው ወይ ትሰልማለ ወይ ነው የሚለው ወይሁሊክ ላሁ ፊ ዘማን ህል ሚለል ስለዚህ በሳቸው ዘመን እሳቸው በወረዱበት ዘመን በምድር ላይ አሉ የተባሉ ሃይማኖቶች ሁሉ አላ ደብዛቸውን ያጠፋቸዋል አላህ ሙሉ ኃይል ሰጥቶ ነው የሚልካቸው ማለት ነው ተእስላም በስተቀር ያለውን በሙሉ ተምድር ላይ አጥፋ ብሎ ነው የሚልካቸው ማለት ነው ሁሉም ሃይማኖቶች ይጠፋሉ ኩሉሀ ኢለ ልእስላም ተእስላም በስተቀር በዚሽ ምድር ላይ ሃይማኖት የሚባል ነገር ህልውናውን ያጣል ማለት ነው በዚህ መልክ ነው እንግዲህ የሚገልጧቸውና የሚያደንቋቸው ወይሁሊኩ ላሁ ልመሲሐ ደጃል እሳቸው ከመውረዳቸው ቀደም ብሎ ደግሞ ደጃል የሚባል አወናባጅ ሰውዬ ይወርድና አለምን ያምሳል ያተራምሳል እሱን ሊገሉ ነው መጀመሪያ የሚላኩት ማለት ነው እና ደጃል መጀመሪያ ነብይ ነይ ብሎ ይነሳል ወይም ረጅል ልእስላህ እና ለዓለም የሚበጅ አብዮት ይጀመጣሁኝ ለውጥ ይጀመጣሁ ይልና ይንቀሳቀሳል አፈጮሌ ነገር ነው የተለያዩ ደግሞ ሴር የመሰለ ሰውንም ያታለልባቸው ነገሮች አሉት እነዛን ነገሮች እያሳየ ሰዎችን ይሰብካል ማን ነው የዘመኑ መሪ እኔ ነኝ እያለ ያነ አብዛኛዎቹ ቁሳዊ ስለሆኑ የተለያዩ ተአምር የመሰሉ ነገሮች ሲያው እውነትም ሰው ለዓለም የሚበጅ ነው ብለው የሚያጅቡትና የሚቀበሉት እየበዙ ይመጣሉ ያነ ሞራሉ ከፊልና አጃቢ ማካገኘ ሁልና ነብይ ይላል ማለት ነው አሁንም አብዛኛዎቹ ጆሃል ስለሆኑ አክረ ዘማን ላይ አሁንም ነብይ ነው የሚለውን ተቀባይነት ያገኛል ያ ኃይሉ እያደገ ሲሄድ ኋላ ጌታ ነይ ብሎ ቁጭ ተነጨራሹ ማለት ነው ደረጃ በደረጃ ያነ እዚ ደረጃ በሚደርስ ጊዜ አላ ስብን ወተላ ዒሳን ሌላው ደግሞ ፍራውን ተፈጥሯልና ሂድና አንድ በለው ብሎ የሚያወርደው እሱን እንዲያርዱት ነው ማለት ነው ልክ እንደወረዱ መጀመሪያ ላይ ያው በዲመሽቅ ሚናራ ላይ ይወርዳሉ እሱ ልድ የምትባል ቦታ አለች በፍልስጢምና በሻ መካከል ኡርዱን መደንበር ላይ ማለት ነው እዛ ላይ ይደርሱበትና ይወጉታል ማለት ነው ወተቀዑ አመና። ከዛ በኋላ በምድር ላይ ትልቅ ፊትና ይዞ የመጣው ሰውዬ ሲገላግሉት አማን የተወሰ ሁሉ ምጅ ሰጣል ማን ነው ይሄን ትንብ ያቃል ይሁዳ የሚያቃል ነሳራ የሚያቃል ሙስሊሞች የሚያቃሉ ኢሳ ደጃል በመግደላቸው ዓለም በእንድ ግዜ ይንበረከካል ማለት ነው ይሄ ከጌታ የመጣ መሆኑን ስለሚያቅ እና ተዛ በኋላ በምድር ላይ ግርግር መበጣበት ጦርነት ሽብር የሚባል ነገር ይጠፋል ዓለም ዳር ስተዳር ጸጥ ያለች ጥሩ ግዛት ትሆናለች ማለት ነው ሀታ ተርታአል እሱዱ መዓል ኢቤሌ እንኳን የሰው ልጅ እስ ሊጋጭና ሊባላ ቀርቶ የዱር አራዊቶች እንኳን በተፈጥሯቸው እስበርሳቸው ይጣሉና ይባሉ የነበሩ ተቃራኒ አውሬዎች ሁሉ ይታረቃሉ በዒሳ ጊዜ ይላል ኡሱዶች የአሰር ጀምዕ ነው አንበሳዎች መዓል ኢቢል እግመል ጋራ አብረው ይውላሉ እንግዲህ ግመል አገኘ አንበሳ ወዳው ሰባብሮ ነው የሚበላው ነበር በሳቸው ዘመን ግን ማንኛውም ስጋ በል የሆነ እንሰሳ ሌላውን እንሰሳ አይጠቃም ማለት ነው አላህ እንግዲህ የእሳቸውን ተሰሚነት ስለሰጣቸው ማንም ተዛሬ በኋላ በማንም ላይ እዕቲዳ እንዳይሆን ጥቃት እንዳይፈጽም ብለው ያውጃሉ የሰው ልጅ ቀርቶ እንሰሳትና ነፍሳት አራዊት እንኳ ሳይቀር ይታረቃል ማለት ነው ከዛ ጀምሮ አንበሳዎች ግመሎች ጋራ ልክ እንደ በግና እንደ ፍየል አብረው ይውላሉ ይመሰጋሉ ወኒማር ነብሮችም አል በቀሪ ከብቶች ጋር አብረው ይውላሉ ሳይጣሉ ወዚአብ ተኩላዎችም አልገነም እበጎች ጋር ተስማምተው ይሰማራሉ ወየልአቡ ስብያኑ ቢልሀያት ህፃን ልጆች ደግሞ እባብን እንደ ገመድ ይጫወቱበታል እየጎተቱ ማለት ነው አይነድፋቸውም لا تدرهم ኩሉ ነዳፊ አደገኛ የሆኑ የሆኑ عدقنيا በማንም ላይ ጉዳት የማያደርሱበት ዘመን ይመጣል ማለት ነው በአለም ላይ እንግዲህ የተሟላ ፍጹም ታይቶ የማይታወቅ ጸጥታና እርቅ ይሰፍናል በሳቸው ዘመን ማለት ነው ፈየምኩቱ ፊልአርዲ ልአርድ አርበዒነ ሰና በዚህ እንግዲህ በአማረና በሰመረ አገዛዛቸው በምድር ላይ ለአርባ ዓመት ያህል አለምን ጸጥ አድርገው ይገዛሉ ማለት ነው ዒሳ ቱም የተወፋ ከዛ ሰውናቸውና በመጨረሻ እሳቸውም አጀላቸው ደርሶ ያልፋሉ ማለት ነው ፈዩሰሊ አለህ ልሙስሊሙን እና በሚያልፉበት ጊዜ ጀማአቱ ሙስሊሚን ተሰብስበው መሪያችን ሞቱ ብለው የሚሰግዱባቸውና የሚቀብሯቸው ሙስሊሞች ናቸው አና አውለናስ ማለት ይሄ ነው አሉ ክርስቲያን የመጀመሪያ የዘመቻው ሰለባ ሁኗል በምድር የለም የሁዳም የለም ስለዚህ እሳቸው ኢስላምና ያስከበሩት በህይወታቸው በኢስላም እንደዚህ የሰጥ ለጣድርገው በኋላ መጨረሻም የሚሸኟቸውና የሚቀብሯቸው ሙስሊሞች ናቸው ብለው በግልጥ አስቀመጡ ማለት ነው ስለዚህ በሌላ በኩል እንግዲህ የነብዩ ኸሊፋ ሆኑ ማለት ነው እሳቸው በነበሩበት ጊዜ የነበረውን ሁሉ ስርዓት አሟልተውና አስከብረው ከዛም በላይ አለምን በሙሉ ዳር እስተዳር በእስላም አስታርቀውና አዋህደው የሚመሩ ታላቅ ሰው መሆናቸውን መስክረውላቸዋል ማለት ነው ወቃለ ለ አለህ ወሰለም እንደገና በሌላ በኩል ነቢዩ ላ ዒሳ ገና በተፈጥሯቸው የተባረኩ ልዩ ፍጡር መሆናቸውን ሲገልጹና ሲያንጸባርቁ ምናሉ አሉ ኩሉ በኒ አደመ የጣኑ ሸይጣኑ ፊ ጀንበይሄ ቢእስቢዒ የሰው ልጅ በተወለደ ቁጥር አሉ ማንኛውም ህፃን በሚወለድበት እለት ልክ ከእናቱ ወዱ ወቶም ድርዱብ ሲል ው ብሎ ይጮሃል ያነ ይሄ ማንም አይቀ ህይወት ካለው ሙቶ ከሆነ ነው የማይጮኸው በህይወቱ ተተወለደ አንድ ልጅ መሬት ዱብ ሲል ይጮኋል የግድ ማለት ነው ያነ ምስጢር አናቅም ነበር ለምን እንደሚጮህ ማለት ነው ያ ጭርር ብሎ የሚያለቅሰው ህፃኑ ልጅ ተናት ወር ሲወጣ አንድ ጥቃት ስለሚፈጸምበት ነው አሉ ነብዩ አለ ሰላት ወሰላም ኢብሊስ ለዒን ላዕነቱ ላ አለይ እያንዳንዱ ልጅ እናቱ ምጥ በምትያዝበት ጊዜ በተጠንቀቅ ይቆማል ማለት ነው አጠገው ይቆማል ልክ ዱብ ሲል በቁንጥጫ ይዞ ለምዝግ ያደረገዋል ረር ብሎ ያለቅሳል ልጁ ማለት ነው ያኔ ለምንድ ነው እንደዛ የሚባለው ሸይጧን ቆንጥጦት ነው አሉ እና ሽንጡ ላይ ሲመዘልገው ርር ብሎ ያለቅሳል በጥፍሩ እንደዛ አጣብቆ ሒነ ይውለዱ በተወለደ ቁጥር ማንም ልጅ ይሄን እጣ ነው ማለት ነው ለምንድነው ነው እንግዲህ የእኔ ደንበኛ ነው ሲንትን ሲለው ነው ማለት ነው ሲባርከው እንግዲህ እኔ እጅ ላይ የወድቀው መጀመሪያ ካሁን በኋላ እኔ ጋር መሆን አለብህ እንቢት ብሎ ማስጠንቀቂያ ሲሰጠው ነው ማለት ነው ሕና ይውለድ ይረ ዒሳ ብን መርየም አሉ ተመልከት እንግዲህ ይሄ ነገር ይሄ ጥቃት ያልተፈጸመ ቢኖር በምድር ላይ ሁለት ሰው ብቻ ናቸው አሉ ስብናላህ ዒሳና መርየም ብቻ ናቸው ይሄ ቁንጥጫ ያላጋጠማቸው አሉ እሳን እንግዲህ ለየት ያለ ክብር ሰጧቸው በዚህ መዓን ነው ከራሳቸውም በላይ ራሳቸውም አልቅሰዋል ተቆንጥተዋል እሰን እብን መሬም ብቻ እንጂ ሌላ ማንም ሰው ተዚቻ መለጠ የለም አሉ እና እነሱንም ቢሆን አዝኑ አይደለም የተዋቸው ዛሀበ የጣኑ እንደለመደ እነሱንም ሊለመለዝጋቸው ህድወተን ደርድሮ አጠገባቸው ሲደርስ አላ የሆነ መጋረጃ አደረገበት በሳና በሱ መካከል በኢብሊስ መካከል ማለት ነው ፈጠአነ ፊ ልሕጃብ የሆነ ማዕናዊ የሆነ መጋረጃ በመሀከላቸው ሲጠልበት ልጁን አገኘ ብሎ መጋረጃውን ቆንጥጦታል ጋረጃው ግን አያለቅስብ በዚ ተሸወዳሉ ኢብሊስ ቆነጠት ብሎ ዒሳን መርየምን አልቻለም ወክሮ ነበረ አሉ ይሄ ምክንያቱ ምድነ ዋል ዕምራን ላይ ቅሶ በሰፊው አልፏል መርየም እናቷ ሐናን የተባለችው እናቷ የተባረከች ነብይ የዕምራን ባለቤት ማለት ነው እሷ የብርቅ ልጅናት ናት መርየም ድርጋ ነው ያገኘቻት ማለት ነው እና ይህን ልጅ ጌታ ልጅ ከሰጠኸ ነዘርቱ ለከማፊ ፊ በጥኒ መሐረረን ፈተቀበል ሚኒ እንዳለችው ድርቅ ያለች መካን ነበረች እና እኔ ልጅ ወልጄ ልጅ ላዝ ወይም ደግሞ እንዲጦረኝ እንዲያገለግለኝ ብዬ አይደለም እንዳው እሷ መናጢ እኮ መካን ናት ዘርም የላት እንዳልባል ብቻ ልጅ አላት ልባል ከዛ በኋላ ያለውን አገልግሎት ለአንተ ሰጠሃለሁኝ የአንተ መስጂድ አገልጋይ አደርገዋለሁ ልጅ ከሰጠ ብላ ተነዝራ በነዝር ነው ያገኘችው ማለት ነው እና ያን ነዝሯን አላህ ተቀብሎ እሷ የተመኘችው የመስጅድ ዘበኛ የሚሆን ተራሰው አንድ ወንድ ነበረ።

ረቢ ኡዒዙሀ ቢከ ወዱርየትሀ ሚነ ሸይጣን ረጂም በአንተና ባንተ ሀይል እከላከላለሁኝ ይሄ የምወልደውን ልጅ ዘሩንም ጭምር ሰይጣን እንዳያጠቃው ጠብቅልኝ አለች የአላ ወዳጅ ወልዩ ላ ስብን ወተላ እንግዲህ ይህንን አስቀድማ ገና በርጉዝ እያለ ይህንን የብርቅ ልጀን በምወልድ ጊዜ ታንዲ ልጅ ብሶ ደግሞ ይችን ዘሬን እንደገና የሰይጣን ሰለባ እንዳታደርግብኝ ጠብቅልኝ ብላ ተልቧ ተማጸነች ማለት ነው ያነ አላ ይህን ዱዓ ተቀበላትና በቃ ተዛሬ ጀምሮ ያንቺን ልጅና እስተ ዝርየዋም ሰይጣን አይነካቸውም የሚል ዶማን ተሰጣት ማለት ነው በዛ ሰበብ ነው መሪም ስትወለድ ሰይጣን ሊቆነጥጥ ሲሞክር ሳይሳካለት የቀረው ወዙርየታ ስላለ ደግሞ የመሬምም ልጅ እንደዛው ልክ እንደ እናቱ በዛው ዶአ ውስጥ ስለገባ እሱም ሳይቆነጠጥ የቀረው ለዚህ ነው ይላል ማለት ነው እና ገይረ ዒሰ ብኒ መርየመ ዛሃበ የጣኑ ፈጣነ ፊ ልሕጃብ መርየም የመርየም ልጅ ዒሳ ልክ በእናቱ ላይ እንደከሸፈበት ሙከራው ኢብሊስ እሱም ልጇንም ሊቆነጥጥ ሞክሮ ያው መጋረጃውን ጨርቁን ቆንጥጦ ሰዎቹን ሳያገኛቸው ቀረ ይላሉ ማለት ነው ለነቢዩ ላ ይሳ እንግዲህ ያላቸው አድናቆትና አክብሮት ለእናታቸውም ጭምር በዝገለጡ ማለት ነው ወቃለ ለ ላሁ ለ ወሰለም በሌላውን በኩል እንደዛው አልሐሰኑ ወልሑሰይን አሉ አንድ ቀን ስለ ሲብጣቸው የልጅ ልጃቸው ሐሰንና ሁሰይንን የፋጢማ ልጆች በጣም ይወዷቸው ነበር ነቢዩ አለ ሰላቱ ወሰላም እና በግራና በቀኝ እንደዚህ አቅፈው ይዘው አልሐሰን ወልሑሰይን ሰይዳ ሸባቢ አህሊልጀና አሉ እነዚህ እኔ የልጅ ልጆች እኮ ሐሰንና ሁሴይን የጀነት ወጣቶች አለቃ ናቸው እኔ አዛውንቶቹ የጀነት አዛውንቶች አለቃ እንደሆንኩኝ ልጆች ደግሞ የጀነት ወጣት አለቃ ማለት ሀሰና ሁሰይን ናቸው ብለው ተናገሩ ማለት ነው ተዛ እያይዘው ምናሉ እንግዲህ የና አቡበክር ልጅ እና ዑመር ልጆች ነበሩ ይቀጥላሉ ተብሎ የሚጠበቀው ማለት ነው ከዛ ተነስተው ወደ የተሻገሩ ኢለ ብነ ይልካላ ዒሳ ብኒ መርያም ዘከርያ የጀነት ወጣቶች አለቃ ሐሰንና እና ናቸው ስል ሁለት ሰዎች ብቻ ከዛ አለቃነት በላይ ናቸው አሉ እነማ ናቸው የአክስታማ ልጆች ሁለት የህታማች ልጆች አሉ ነቢዮች ትልልቅ ሰዎች ማለት ነው እና ሳና የዒሳናትና የየሕያናት እህትናማች እህትና ማች ናቸው የየህያናት ናት ለዒሳ ክስት ናት ደግሞ ለያህያ ክስት ናቸው የሁለት ታማቾች ልጆች ብቻ የኔን ልጆች በለጡብኝ አሉ ወጣቶች ነበሩ እነሱ ለሸባብ አህለልጀና የሚለው ስልጣናቸውን ሸረፉብኝ አሉ ዒሳና ያህያ ደግሞ ይገባቸዋል ነቢይ ናቸው ሐሰንና ሁሴን ነቢይ አይደሉም ነቢይ ሳይሆኑ ለውድድር ራሱ መድረሳቸው ከባድ ደረጃ ነው ማለት ነው እነዛ ግን በንቡዋ ደረጃ ተዝህ እንግዲህ የሸባቡ አህልልጀና የተባለው ሐሰን ሁሴን ባይመጡ ሙሉ በሙሉ እነሱ ናቸው ማለት ነው ያለምንም ተወዳዳሪ ሐሰን ሁሴን ከመጡ በኋላ ግን ራሳቸው ተአለቃነታቸው ይወጣሉ ሐሰን ሁሴን ለየህያና ለዒሳ አለቃ ይሆኑም አሉ ግን ከዛ መለስ ላለው በሙሉ አለቃ ናቸው ለጀነት ወጣት ሁሉ በማለት መሰከሩ ማለት ነው ስለዚህ ቅድም የተነሳው ይሄ ነው ይመጣል ያልኩት ማለት ነው ዒሳና ያህያ ሁለቱም ነቢየ ሞርሰል ናቸው ሁለቱም የተከበሩ ታላላቅ ሰዎች ናቸው ማለት ነው ዒሳ እንግዲህ ደግሞ በአፈጣጠራቸው ለየት ስላሉ የተለየ ማዕረግ አላቸው ተውሉል አዝም በመሆኑም የሕያን ይበልጧቸዋል ማለት ነው እንጂ እንግዲህ ነቢዩላ ዒሳ በእኛ ዘንዳ ለፍጡር ይሰጣል የተባለው ደረጃ መጨረሻ ጫፍ ድረስ ተሰጥቷቸዋል በኢስላም ማለት ነው ከዛ በላይ ወደ ጌትነት ካልወሰዳችሁ ብሎ የሚያኮርፍ ካለ የራሱ ጉዳይ ይህን ማለት ነው የሕያ እብኑ ዘከርያ ወፋጢመቱ ሰድ ደሞ እያያዙ ዛው ላይ ፋጢመቱ ሰይደቱን ኒሳ የህልልጀና ልጀ ፋጢማ የጀነት ሴቶች ሁሉ አለቃ ናት አሉ ካሉ በኋላ ኢላ ማካነ ሚን መርየመ ብንት ዕምራን የዕምራን ልጅ መርየም ኡሙሙ ዒሳ እሷ ብቻ ስትቀር ልጄን የጀነት ሴቶች አለቃ አድርጎልኛል አላህ እኔ ለወንዶቹ አለቃ እንዳደረገው አሉና የእምራን ልጅ ብቻ ስትቀር በፋጢማ ብስር ልኮን አልቻለችም እሷ አመበልጣለች አሉ ቀድማታለች ምን ያህል ክብር ነው እንግዲች ለዒሳም የሰጡት ደረጃ ተና ሐሰን በላይ አደረጉ እንግዲህ የአላህ ረሱል አሚኑላህ ከመሆናቸው የተነሳ በስሜታዊ ይህን ነገር የምን ይህን ደረጃ ሰጥቷቸው ጣበቃ ስቲስናን አልናገርም አላሉም የአላህ ውሳኔ ነውና ማለት ነው እናም መሪየም ቃጢበተን በአጠቃላይ ሰይዴቱን ሰይድቱ ኒሳኤል ዓለም ናት ማንም አይወጣጠርም ምክንያቱም ወእሙ ስዲቃ ብሎ አላ በነሰል ቁርአን አስቀምጦታል ማለት ነው ከነቢይ ቀጥሎ በሴት በኩል አንድ ቁጥር መርየም ማለት ነው ስለዚህ ፋጢማም ከመሬም ስር ማለት ነው ከዛ መለስ የሆኑትን ሴቶች ግን ፋጢማ አለቃ ትሆንላቸዋለች ማለት ነው ሀዛ هو መቃሙ المسيح <سؤال> العظيم <سؤال> እና የነቢዩላ ዒሳ ታላቅ ማዕረግ ማለት እንግዲህ እኛ እንደምናቀውና እንደምናምነው ይህ ነው ዒሳ ብኒ መርያም የመርያም ልጅ ዒሳ አለዚ አህበብናህ ታወቅ ነው ጀምረን የምንወደው የምናደንቀው ወአመና ብሂ እስተ የምናምንበት ታላቁ ነቢይ በእኛ በእስላሞች እይታ በሙስሊሞች እንደዚህ ነው የምንሰጠው ቦታ ወጢልከ ህ አውሷፉህ የዒሳ ማንነት የሚገለጠው በእስላም አንደበት እንደዚህ ነው ፊልቁርአን ልከሪም በተቀደሰው ቁርአናችንና በሱነት ረሱል ወሃህ ሱረቱሁ ልጀሚላ የሙሳ ገጽታ ውብ የሆነው ገጽታቸው ይኸው ነብዩ እንደገለጡት ነው ፊአዲት ነቢይ መሐመድ ሶለዋት ላ ወሰላሙ አለይ አብዱን አክረመሁ ላሁ ብንቡዋ ስለዚህ ዒሳ እንደ ሌሎቹኛ ጌታ ነው አንለውም ይሄ ብቻ ነው የቀረበት ባህርያ ነው ለጌታው በንቡዋ ማዕረግ ያጎናፀፈው ያከበረው ሰው ነው ከተላላቆች አዝም አንድ ነው ወሪሳላ እንደውም ነብየ ሙርሰል ነው በነቡዋ ብቻ ሳይሆን ወጃለሁ ሙዕጅዘተን ፊ ሐምሊህ ሲረገዝ ደግሞ ሰዎች ባልተለመደውና ለሌሎች ሰዎች ባልተሰጠው ሁኔታ በአላህ ፍቃድና በጅብሪል ትእዛዝ የተረገዘ ልጅ ነው ማንም አባት ሳይኖረው ማለት ነው ወሙዕጅዘተን ፊ ሚላዲ ባወላለዱም የተለየ ነው ሌሎች ሰዎች እንደሚወለዱት አይደለም የተወለደው ማለት ነው ወሙዕጅዘተን ፊ ሪሳለቲ ሲላክም እንደዛው ነው እንግዲህ በገና በወጣትነት እድሜም ነው የተላኩት እንደ ሌሎቹ ነቢዮች እስተሚበስሉ አልቆዩም ፈሰላሙን አለይህ የውመ ውሊድ ይህን የመሰለ የአላህ ባለሟል እንግዲህ የአላ ሰላም እሱ ጋር ይሁን በተወለደበት እለት ወየውመ የሙት በሚያልፍበትም ቀን ወየውመ የብዓቶ ሀያ ሕያው ሁኖን በሚነሳበት ቀን እንዳለው ጌታ እኛም ይሄንን ነው የምንሰጠው ክብርና ማዕረግ ይላል ስለዚህ ለነቢዩላ ዒሳ እንደዚህ አይነት ቦታና ክብር የሚሰጠውን እስላም እንደገና እናንተ በአላዋቂነት እስላም እሱን እንደሚጠላና እንደሚንቋሸሽ አድርጋችሁ በአጠፋው ነቢዩ መሐመድን ለመዝለፍ የምትሞክሩት በሁለት መልክ ተሳስታችኋል ነቢዩላህ ዒሳንም ያለ ስሙ ስም ያለ ክብሩ ክብር እየሰጣችሁ ተሳስታችኋል እንደገና ነቢዩ መሐመድም ደግሞ የመጨረሻ አቅረበ ናስ አውለ እናስ የተባለውን ሰው የዒሳ ጥላት አድርጋችሁ ማቅረባችሁ ምን ያህል ድንቁርና ሸፍጥ የተሞላባችሁ መሆኑን ያሳያልንላቸዋለን ይላል ሀዳው ላ ላ ሰለም አለነብዩ ሊከ አንት የምድር ጸሐ ያለ ብራን የአራማ ስቶታ በዝነቱ የጭረን የነቢያ ታውራ የሰው ልጆች ፈርትም ከቶ አልተፈተረም አንቶን የሚበልድ إنك تعيشوا لنا الآخرة وبيتي إن يا نفس إنس شاسع جومتي زهر يكبر بقرب سان سنو مالك س تو في النفس أبي وأمي يا رسول الله في